የብልጽግናው አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ራሱን መልሶ እያነደደው ቀጥሏል። አሸናፊነት ብልጽግና ሆድና ጀርባ በሆኑበት ትግል ውስጥ የአማራ ፋኖ ሀቀኛ የነጻነት አርበኛ መሆኑን በተግባር እያስመሰከረ ነው። አመቱን በተሟላ ድል ውስጥ የዘለቀው የህልውና ትግል አሁንም በህዝቡ አስገራሚ ጀብዶች እየቀጠለ ነው። ሽንፈት እያስተናገደ ያለው የአገዛዙ ጦር የፋኖ ኃይሎችን አልባሳት ለብሶ ዝርፊያና ግድያ እየፈጸመ መሆኑ ተገልጿል። በሌላ በኩል በደብረ ሲና ዙሪያ ገነት ቀበሌ ወፋ ዋሻ ደን ላይ በገዢ ቡድን ወታደሮችና በፋኖ መካከል ውጊያ እየተካሄደ ነው። እንዲሁም በትናንትናው ዕለት ከደምሳረው ወደ ጉና በጌ ምድር ሲጓዝ የነበረው የኦነግ ብልጽግና መከላከያ በደረሰበት ድንገተኛ ጥቃት ሙትና ቁስለኛ ተደርጓል። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሆኖ ሽንፈትን እያስተናገደ ያለው የአገዛዙ ጦር የፋኖ ኃይሎችን አልባሳት ለብሶ ዝርፊያና ግድያ እየፈጸመ መሆኑ ተገልጿል። የአማራ ፋኖ በጎንደር ጉና ክፍለ ጦር ራስ ጋይንት ብርጌድ ሳተናው ሻለቃ ከትናንት በስቲያ ከደብረ ታቦር ወደ ጉና በጌ ምድር ሲያቀና የነበረውን የአገዛዙን ጦር ድባቅ መምታቱ ታውቋል። ኮሎኔል ጀዋር የተባለው የብልጽግና ተላላኪ አዛዥ በሚስጥር ያደረገው ንግግር ሾልኮ መውጣቱን ተከትሎ የፋኖ ኃይሎች በደብረ ታቦር በጉና በጌ ምድር መሀል እንጅባራ በተባለ ስፍራ በደፈጣ በኮሎኔሉ የሚመራውን ጦር አጥቅተውታል። በዚህም የፋኖ ኃይሎች በጦሩ ላይ ከፍተኛ ኪሳራ ያደረሱ ሲሆን ዙ 23 ተኳሽን ጨምሮ ቀላል የማይባሉ ወታደሮች ሞትና ቁስለኛ ሆነዋል ሲል የጉና ክፍለ ጦር ቃል አቀባይ ፋኖ ምህረት አሳዬ ተናግሯል። ፋኖ ምህረት አሳዬ አያይዞም የብልጽግና ጦር የፋኖን አልባሳት ለብሶ በደቡብ ጎንደር አንዳ ቤት ወረዳ ዘረፋና ግድያ ሲፈጽም ነበር ሲልም ገልጸዋል። በወረዳው የሚገኙ ባንክ ቤቶችን ዘርፎ ጭኖ ከወጣ በኋላ ፋኖ ዘረፈ የሚል ፕሮፓጋንዳ ሲሰራ እንደነበረም ነው ቃል አቀባዩ ተናገረው። ይሁን እንጂ አሁን ላይ ፋኖ አካባቢዎችን እያስተዳደረ የባንክ አገልግሎትም እየሰጠ መሆኑን አሳውቋል። ይህ በእንዲህ እንዳለም በጎጃም ከደንበጫ ወደ ደጋዳሞት ሬሽን አድርሶ ሲመለስ የነበረው የአብይ አህመድ ሰራዊት ከአንጀኔ ከተማ ወጣ እንዳለ የአማራ ፋኖ በጎጃም ቀኝ ጌታ የፍትሄ ንጉሴ ክፍለ ጦር በኢንጂነር ተመስገን ብርጌድ እየተለበለበ ሲሆን አስከሬኑን እየለቃቀመ ወደ ደንበጫ ከተማ ፈርጥቷል። በዚህ ውጊያ ነበልባሉ የደንበጫ ፋኖ ምንም ሳይጎድልበት ወደ ማዘዣ ጣቢያው የተመለሰ ሲሆን የሽብር ቡድኑ በተኮሰው ዙ 23 አንድ ንጹሃን ሰው ተገሏልም ሲሉም ነበልባሎቹ ተናግረዋል። እንዲሁም በደብረ ሲና ዙሪያ ገነቴ ቀበሌ ወፋ ዋሻ ደን ላይ በገዥ ቡድን ወታደሮችና በፋኖ መካከል ውጊያ እየተካሄደ ነው። በዛሬው ዕለት ከማለዳ ጀምሮ በአገዛዙ ኮማንዶችና በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር ስር በሚገኘው ደሳለኝ ነጋሽ ብርጌድ ፋኖች መካከል እየተካሄደ ባለው ውጊያ በርካታ የገዥ ቡድን ወታደሮች ሞትና ቁስለኛ መሆናቸውን ለማወቅ ተችሏል። ዝርዝር መረጃውን በጠዋት የዜና ወዳችን የምናደርሳችሁ ይሆናል። ወደ ጎንደር ስናቀናም በጎንደር እዝ በአርበኛ ደረጀ በላይ በሚመራው በጌ ምድር ክፍለ ጦር ስር ከሚገኙት ብርጌዶች አንዱ በሆነው በሻለቃ ልባርጋቸው የሚመራው ጣና ብርጌድ ባለፋጣ ቁሳ ቀጠና ደልጊ ከተማ መንኮታ አካባቢ ዛሬ ከጠዋት ጀምሮ ከአገዛዙ ወንበር ጠባቂ ሰራዊት ጋር ከፍተኛ ተጋድሎ እያደረገ ይገኛል። ሰሞኑን ከየወረዳዎች በወጣው ወደ ዞን ከተሞች ለመሰባሰብ የሚንቀሳቀሰው ሰራዊት አይቀጡ ቅጣት እያሳረፈበት መሆኑንም ተናግሯል። ይህ በእንዲህ እንዳለም የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው አባ ኮስትር ብርጌድ የፋኖ አባላት ና ሶስተኛና አምስተኛ ሻለቃ በትናንትናው ዕለትም በነማይ ወረዳ ዲማ ጊዮርጊስ ቀበሌ ከባድ ውጊያ ሲያካሄድ ውሏል። በአባ ኮስትር ብርጌድ ውስጥ በዝምታ የሚታወቀው የትናንቱ የአራት ኪሎ ሪፐብሊካን ጋርዱ የአሁን የአባ ኮስትር የብርጌድ ዘመቻ መሪው 50 አለቃ ፋኖ መንበረ አደም ባካሄደው ውጊያ በርካታ የብርሃኑ ጁላ ዙፋን ጠባቂ ኃይሎች እስከ ወዲያኛው መሸኘቱንና ከ33 በላይ ያገዛዙ ኃይል ቁስለኛ ማድረጉን አረጋግጧል። በዚህ ውጊያ የአባ ኮስትር ብርጌድ የፋኖ አባላት በወሰዱት አውደ ውጊያ በባንዳነት ሲሳተፉ የቆዩ ሶስት የሚሊሻ አባላት ከባድና ቀላል ቁስለኛ አድርገዋል። ከእነዚህ ውስጥም የሁለት አምባ ዲቢሳ ቀበሌን ህዝብን የአማራን ህዝብ ከርቶ በባንዳነት እያገለገለ የሚገኘው ባንዳ ይርጋ ብዙ አለም ቀኝ እጁን ተመትቶ ቢቸና ከተማ የመጀመሪያ ደረጃ ሆስፒታል ገብተው ሕክምና እየተሰጣቸው እንደሆነ የውስጥ መረጃ ምንጮቻችን አሳውቀውናል። በሌላ የውጊያ የውሎ መረጃችን በትናንትናው ዕለት መነሻቸውን ድባይ ጥላት ገን ወረዳ ቁይ ከተማ መዳረሻቸውን እነማይ ወረዳ ቢቸና ከተማ ያደረጉ አራት ተሽከርካሪዎች ያገዛዙን ስንቅና ተተኳሽ ይዘው ሲመለሱ በርካታ ውጊያዎችን ሲያካሂድ የቆየው አንደኛ ጥቅል ሳተናው ሻለቃ በደባይ ጥላት ገን ወረዳ የሚገኘው የጮቄ ብርጌድ ሁለተኛ ሻለቃ በመያዝ ሐሙሲት ጀርምስ ቀበሌ በጀርምስ መንደር አንድ ባካሄዱት ከባድ ውጊያ የአገዛዙ ዙፋን ጠባቂ በርካታ ኃይሎችን እስከ ወዲያኛው ሲሸኙ በርካቶች ቁስለኛ በመሆን ከጀርምስ ቀበሌ መንደር አንድ ሰፈር እስከ ቁይ ሙጋ ድልድይ ድረስ የአገዛዙን ኃይል እያሯሯጡ እንደ ቅጠል ሲቀጥፏቸው ውለዋል። የአንደኛ ሻለቃ የጦር መሪ ከሚመራቸው ፋኖች ሁለት ቀላል ቁስለኛና ከጮቄ ብርጌድ ሁለተኛ ሻለቃ አንድ የፋኖ አባል ለአማራ ህዝብ መስዋዕትነት
ተከፍሎ አልፏል። በፉከራና በቀረርቶ የአገዛዙን ኃይል እያራሯጡ የነበሩት የጠቅል ልጆች የአገዛዙን ኃይል እንደባብ በመቀጥቀጥ 7 ከባድና ቀላል ቁስለኛ በማድረግ በቆይ የመጀመሪያ ደረጃ ሆስፒታል ሕክምና እያገኙ እንደሆነ ከ20 በላይ አርማ ብተናና የመከላከያ አባላት እስከ ወዲያኛው መሸኘታቸውን የውስጥ የመረጃ ምንጮች አረጋግጠዋል። በትናንትናው ዕለትም ከደምሳሮ ወደ ጉና በጌ ምድር ሲጓዝ የነበረው የኦነግ ብልጽግና መከላከያ በደረሰበት ድንገተኛ ጥቃት ሞትና ቁስለኛ ተደርጓል። የአማራ ፋኖ በጎንደር ጉና ክፍለ ጦር ራስ ጋይንት ብርጌድ ሳተናው ሻለቃ ነበልባል ፋኖች ጅባራ በሚባል ቦታ ባደረሱት ጥቃት የዙ 23 ተኳሹን ጨምሮ በርካታ የኦሮሞ መከላከያ ከመሬት በታች ሲሆን ቀሪው ቁስለኛም ተደርጓል ብለዋል። ወደ ሌላ መረጃችን ስናቀና ደግሞ በጣና ሐይቅና የእምቦጭ አረም በሌላ አቅጣጫ መከሰቱ ተነገረ። የዘንድሮ ክረምት ጠንከር ያለ በመሆኑ አረሙ እንደሚስፋፋ ግምቶች መኖሩን የጣና ሐይቅና ሌሎች የውሃ አካላት ጥበቃ ማልማት ኤጀንሲ የመጤና ተስፋፊ ዝርያ ክትትልና ቁጥጥር ተወካይ ዳይሬክተር አቶ መዝገቡ ዳኛው ተናግረዋል። በጣና ሐይቅ ላይ አረሙ በሰሜንና በሰሜን ምስራቅ የሐይቁ ክፍል የነበረ ቢሆንም ከቅርብ ጊዜ ወዲህ ደግሞ በደቡብ ምዕራብ መከሰቱን ገልጸዋል። ይህም ከዚህ አልፎ በምዕራብ በኩል የሚገኘውን የሐይቁን ክፍል ሊሸፍን ይችላል የሚል ስጋት መኖሩን ተናግረዋል። በዚህ አካባቢ ደግሞ አረሙ ከገባ የማይወጣበት ሁኔታ መኖሩን አንስተዋል። በሚቀጥለው በጀት ዓመት ከዚህ በፊት ሲሞክሩ ከነበሩ አማራጮች ሌላ በተመረጡ ሳይቶች ከባህር ዳር ዩኒቨርሲቲ ጋር በመተባበር በምርመራ ደረጃ ሲሰራ የቆየ ወይብሎችን በማራባት እንቦጩን እንዲመገቡና አረሙ እንዳይስፋፋ የማድረግ ስራዎችን ተግባራዊ እናደርጋለን ብለዋል። ለውጥ ማምጣቱን ለመለየት ተግባራዊ ከተደረገበት ጊዜ አንስቶ ከ2 እስከ 3 ዓመት ሊወሰድ እንደሚችልም ጠቅሰዋል። የእንቦጭ አረማውንም ትኩረት እንደተነፈገው የሚናገሩት አቶ መዝገቡ ከዚህ በበለጠ እየተስፋፋ ስለሚሄድ የሚመለከታቸው አካላት ከፍተኛ ርብርብ ማድረግ ይገባቸዋል ሲሉም ተናግረዋል። ከባህር ማዶ ወዳገኘናቸው መረጃችን ስናልፍ ደግሞ ቻይና ዜጎቿ ሊባኖስን ለቀው እንዲወጡ ጥሪ አቀረበች። ቻይና በሊባኖስ የሚገኙ ዜጎቿ በተቻለ ፍጥነት ለቀው እንዲወጡ አሳስባለች። በቤሩት የሚገኘው የቻይና ኤምባሲ በቅርብ ጊዜ በሊባኖስ እስራኤል ድንበር ላይ ያለው ሁኔታ ውጥረት ነግሶ ቀጥሏል እና በሊባኖስ የጸጥታ ሁኔታዎች ከባድና ውስብስብ ናቸው ሲል ባወጣው መግለጫ አስታውቋል። በሊባኖስ የሚገኙ የቻይና ዜጎች በንግድ በረራዎች ወደ ቻይና እንዲመለሱ ወይም በተቻለ ፍጥነት ሀገሪቱን ለቀው የሚሄዱበትን እድል እንዲጠቀሙ ኤምባሲው መክረዋል። በእስራኤልና በሂዝቦላ መካከል ያለው ውጥረት እየጨመረ ባለበት በዚህ ወቅት በርካታ ሀገራት ዜጎቻቸው ሀገሪቱን ለቀው እንዲወጡ ከወዲሁ መክረዋል። በቀጠለው ውጊያ የእስራኤል ጦር በጋዛ ባደረሰው ጥቃት ቢያንስ 22 ሰዎች መገደላቸው የሚታወስ ሲሆን እነዚህ መካከል አንዲት ሴትና ልጇ በካን ዩኒስ ቤታቸው የተጠለሉትን ጨምሮ 22 ሰዎች ተገድለዋል። የፊልስጤም የጤና ሚኒስቴር እንዳስታወቀው በዌስት ባንክ ቱልካሬም ከተማ በእስራኤል በደረሰ የአየር ጥቃት የሶስት ህይወት ሰዎችም አልፏል። የእስራኤል ጦር መጋዘኖችና የሮኬት ማስወንጨፊያዎችን ጨምሮ በደቡብ ሊባኖስ 10 የተለያዩ አካባቢዎች በአንድ ሌሊት የሂዝቦላ ኢላማዎች መምታቱን ተነግረዋል። በቅርቡ በዴር ኤልና በካን ዩኒስ ፊልስጤማውያን ለቀው እንዲወጡ የእስራኤል ጦር መስጠቱን ተከትሎ ድንበር የለሽ ዶክተሮች ቡድን ፕሮጀክት አስተባባሪ ጃኮብ ግራንገር እንደተናገሩት የእስራኤል ሰዎችን ያለማቋረጥ በግዳጅ ማፈናቀል ኢሰብአዊ ነው ብለዋል። በሌላኛው ዜናም ካማላ ሀሪስ ለቀጣዩ ፕሬዚዳንታዊ ምርጫ በይፋ የዲሞክራቶች እጩ ሆነው ቀረቡ። የአሜሪካ ምክትል ፕሬዚዳንት ካማላ ሀሪስ ለቀጣዩ ምርጫ የዲሞክራቲክ ፓርቲ ፕሬዚዳንት እጩ ሆነው በይፋ ተሰይመዋል። ህዳር 2017 በሚካሄደው የአሜሪካ ፕሬዚዳንታዊ ምርጫ ካማላ ሀሪስ ከቀድሞው ፕሬዚዳንት ዶናልድ ትራምፕ ጋር አሜሪካን ለቀጣይ 4 ዓመታት ለመምራት ይፎካከራሉ። ካማላ ይህን ምርጫ የሚያሸንፉ ከሆነ የመጀመሪያዋ ሴት የአሜሪካ ፕሬዚዳንት በመሆን አዲስ ታሪክ ይጽፋሉ። በቺካጎ በተደረገው የዲሞክራቲክ ፓርቲ ጠቅላላ ጉባኤ ላይ የፓርቲ እጩነት በተቀበሉበት ንግግራቸው የሁሉም አሜሪካውያን ፕሬዚዳንት ለመሆን እሰራለሁ ብለዋል። ካማላ በንግግራቸው ለአሜሪካውያን እድል የሚፈጥር ምጣኔ ሀብት ለመገንባት እንዲሁም አከርካሪው የጽንስ ማቋረጥ መብት እንዲረጋገጥ እሰራለሁ ሲሉ ተናግረዋል። ሀገሬን በሙሉ ልቤ ነው የምወደው። በየሄድኩበት የማገኛቸው ሰዎች ወደፊት መጓዝ እንደሚፈልጉ ነው የሚነግሩኝ። አስደናቂው ጉዟችን አሁን ይጀምራል ያሉት ካማላ አሜሪካውያን ከሚለያዩቸው ነገሮች ይልቅ አንድ የሚያደርጓቸው ብዙ መሆኑን በማስታወስ ለአንድነት ጥሪ አቅርበዋል። ይህ በእንዲህ እንዳለም የካማላ ሀሪስን ንግግር ሲከታተሉ የነበሩት ዶናልድ ትራምፕ ትሩዝ በተሰኘው ማህበራዊ ሚዲያቸው ትችት ሲሰነዝሩ ቆይተዋል። ትራምፕ ምክትል ፕሬዚዳንቷ በንግግራቸው እንደ የድንበር ጉዳይ፣ የዋጋ ግሽበትና የወንጀል መጨመር የተመለከቱ መሰረታዊ ጉድ ከማውራት ይልቅ ስለ አስተዳደጓ ብዙ እያወራሽ ነው ሲሉ ተችተዋል። ካማላ በንግግራቸው በልጅነታቸው አንዲት ጓደኛቸው የተፈጸመባት ጾታዊ ጥቃት እንዴት የህግ ትምህርት እንዲከታተሉ መነሳሳት እንደሆናቸው እንዲሁም ወላጅናታቸው ኢፍትሐዊነትን እንዲዋጉ እንዴት እንዳስተማሯቸው በማብራራት የህይወት ተሞክሯቸውን አጋርተዋል። ከዚህ በተጨማሪም ካማላ አስደሳች ስለነበረው የልጅነት ጊዜያቸው ከተናገሩ በኋላ እናታቸው እንዴት ያበረታቷቸው እንደነበር፣ ታላቅ እህታቸው እንዴት ይንከባከቧቸው እንደነበርና ወላጅ አባታቸው ደግሞ ህልም ለማሳካት ሩጫ
እንዳያቆሙ ይነግሯቸው እንደነበር ተናግረዋል። የቢቢሲው የሰሜን አሜሪካ ዘጋቢ አንቶኒ ዘርከር አሜሪካውያን ካማላ ሃሪስን የሚያውቁ ቢሆንም ምክትል ፕሬዚዳንቷ ዋይት ሀውስ ቢገቡ ምን ለመስራት እንዳቀዱ በርካቶች ላያውቁ ይችላሉ ይላል። ሃሪስ የልጅነት ጊዜያቸውና የስደተኛ ልጅ መሆናቸውን የተናገሩት መራጮች ማንነታቸውን እንዲያውቁ ያደረጉት ጥረት ነው ይላል። በተያያዘ ዜና የዲሞክራቶች ጉባኤ እየተካሄደ ከነበረበት አዳራሽ ፊት ለፊት ድጋፋቸውን ለፊልስጤማውያን ያደረጉ አሜሪካውያን የተቃውሞ ድምጻቸውን ሲያሰሙ ነበር። ድል ለፊልስጤማውያን የሚል መፈክር ይዘው የወጡት ተቃዋሚዎችም በከፍተኛ ቁጥር በተሰማሩ የፖሊስ አባላት ተበታትነዋል። ተቃዋሚዎቹ ተወካዮቹ በዲሞክራቶች ጉባኤ ላይ ንግግር እንዲያደርጉ ያቀረቡ ጥያቄ በካማላ የምርጫ ቅስቀሳ ቡድን ውድቅም ተደርጓል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ ጥንክሮች እነዚህ ናቸው። ቻናሉን ሰብስክራይብ፣ ቪዲዮቻችን ላይክ፣ ሸር በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።